ከለር ግሬዲንግ እና ከለር ኮሬክቲንግ በምንሰራበት ጊዜ ሁል ጊዜ መከተል ያለብን ነገር አለ። የመጀመሪያው ነገር ታይም ኢንዲኬተራችን ዳይሬክትሊ ከለር ኮሬክት የምናደርገው ቪዲዮ ላይ መቀመጥ አለበት። ሁለተኛው ነገር ደግሞ ከለር ኮሬክት እና ከለር ግሬድ የምናደርገውን ቪዲዮ ክሊክ አድርገን ሰሌክት ማድረግ ይኖርብናል። ሁለቱን ነገሮች ካረገን ይህንን ቪዲዮ ከለር ኮሬክት እና ከለር ግሬድ ማድረግ እንችላለን። የፕሪሚየር ወርክስፔስን በእንደዚህ አይነት መልኩ አስተካክለዋለሁ። ፕሮግራሙ እንዳይሰፋ እንዲልልኝ ይፈልጋለሁ፣ ምክንያቱም ኤዲት የማደርገውን ቪዲዮ በስነ ስርዓት እንዳየው። በመቀጠል በቀኝ በኩል ከምናገኘው ፓነሎች ላይ በመሄድ ሉሜትሪ ከለር የሚለው ላይ ክሊክ በማድረግ እንጀምራለን። ሉሜትሪ ከለር ቪዲዮአችንን ከለር ግሬድ እና ከለር ኮሬክት የምናደርግበት የፕሪሚየር ፕሮ ቱል። ሉሜትሪ ከለር ላይ ክሊክ ስናደርግ ኤክስፓንድ ያደርግና እንደዚህ ይከፈትልናል። ሉሜትሪ ከለርን ኤክስፓንድ በምናደርግበት ጊዜ ምንም አይነት አክቲቭ ኦፕሽኖችን የማናይ ከሆነ ምንም አይነት ቪዲዮ ሰሌክት ስላላረግን ነው። ሁል ጊዜ ሉሜትሪ ከለራችን አክቲቭ እንዲሆንልን ኤዲት የምናደርገውን ቪዲዮ ክሊክ አድርገን ሰሌክት ማድረግ ይኖርብናል። ሰሌክት ካላረግ ነው ምንም አይነት ኦፕሽን አክቲቭ ሆኖ አናይም። ቪዲዮአችንን ክሊክ አድርገን ሰሌክት በምናደርግበት ጊዜ ግን እነዚህ ኦፕሽኖች አክቲቭ ሆነው እናያቸዋለን። ሉሜትሪ ከለርን ኤክስፓንድ በምናደርግበት ጊዜ የምናገኛቸው 6 ግሩፖች አሉ ወይንም 6 ኦፕሽኖች አሉ። እነዚህ ኦፕሽኖች የራሳቸው የሆነ ፐርፐዝ አላቸው። የመጀመሪያው ቤዚክ ኮሬክሽን ሲሆን ኦፕሽኑ ላይ መተን ክሊክ በምናደርግበት ጊዜ ኤክስፓንድ ያደርግና ቤዚክ ኮሬክሽን በውስጡ የያዘውን ፕሮፐርቲዎችና ኦፕሽኖች ያሳየናል። ቤዚክ ኮሬክሽን በሁለት ግሩፖች ሲከፈል የመጀመሪያው ከለር ይሆናል፣ ሁለተኛው ደግሞ ላይት ነው። ሁለት ውስጥም የምናገኛቸው የተለያዩ ፓራሜትሮች አሉ። ከለር ከሚለው ኦፕሽናችን ውስጥ መጀመሪያ የምናገኘው ኦፕሽን ዋይት ባላንስ ነው። ዋይት ባላንስ መጀመሪያ ቪዲዮአችን ሹት በሚደረግበት ጊዜ ቪዲዮግራፈሩ ወይንም ሲኔማቶግራፈሩ አስተካክሎ ሹት የሚያደርገው ፕሮፐርቲ ነው። ብዙ ጊዜ ዋይት ባላንስን የምንነካካው ፕሮፐርቲ አይደለም፣ ምክንያቱም ኤዲት የምናደርገው ቪዲዮ መጀመሪያ ሪከርድ ሲደረግ ሪከርድ የሚያደርገው ሰውዬ ፕላን አድርጎ አስተካክሎ ሴት የሚያደርገው ፕሮፐርቲ ስለሆነ ነው። ብዙ ጊዜ ቪዲዮዎችን ኤዲት ስናደርግ ዋይት ባላንስን ማኒፕሌት የምናደርገው ፕሮፐርቲ አይደለም። ግን ባጭሩ ዋይት ባላንስ ማለት ቪዲዮ ሪከርድ ሲደረግ የምንጠቀማቸው ዲፍረንት ላይቲንግ ሶርሶች አሉ። ለምሳሌ አንድ ቪዲዮ ፀሐይ ላይ ሪከርድ ሊደረግ ይችላል። ተንግስተን ኦር ፓውዛ አብርተን ሪከርድ ልናደርግ እንችላለን። ደመና ላይ ሪከርድ ልናደርግ እንችላለን። ፍሎረሰንት ላይቶችን አብርተን ሪከርድ ልናደርግ እንችላለን። ዲፍረንት ላይቲንግ ሶርስ በተጠቀመን ቁጥር ቪዲዮአችን ላይ የምናገኘው ላይቲንግ ኦር ከለር ዲፍረንት ይሆናል። ዋይት ባላንስ የሚባለው ነገር ምንም አይነት ላይቲንግ ሶርስ ብንጠቀም ወይንም ምንም አይነት የላይት ከለር ብንጠቀም ሁልጊዜ ቪዲዮአችንን ናቹራል ማስመሰል ማለት ነው። ዋይት ባላንስ የከለር ቴምፕሬቸር ማለት ሲሆን ቪዲዮአችን ላይ የምንጠቀመው ላይት ሶርስ ከለሩን ኦሬንጅ ያስመስልብናል ወይንም ብሉ ያስመስልብናል። ኦሬንጁ ብዙ ጊዜ ዋርም እንለዋለን፣ ብሉ ከለሩን ደግሞ ኮልድ ከለር እንለዋለን። ዋይት ባላንስ ማለት እነዚህን ሁለት ኤክስትሪም ከለሮች ባላንስ በማድረግ ናቹራል የሆነ ኖርማል ከለር መፍጠር እንደማለት ነው። ቪዲዮአችን ላይ ዋይት ባላንስ እናስተካከል። መጀመሪያ ቪዲዮ ላይ ያለው ከለር ናቹራል ነው ወይስ አይደለም የሚለውን ማየት ይኖርብናል። በመቀጠል የዚህን ቪዲዮ ዋይት ባላንስ ማስተካከል ካለብኝ መጠቀም የምችላቸው ሁለት አይነት ኦፕሽኖች አሉ። የመጀመሪያው ኦፕሽን ዋይት ባላንስ ከሚለው ስም ጎን የአይ ድሮፐር አይከን እናገኛለን። አይከኑ ላይ በመምጣት ክሊክ በማድረግ እንጀምራለን። በመቀጠል ፕሮግራም ዊንዶአችን ላይ በመምጣት ከቪዲዮአችን ላይ ነጭ ከለር እንፈልጋለን። በመቀጠል እዛ ነጭ ከለር ላይ ክሊክ በማድረግ ወዲያውኑ ፕሪሚየር ፕሮ ቪዲዮአችንን ካልኩሌት አድርጎ ዋይት ባላንሱን ያስተካክልልናል። ነጭ ከለር የምንጠቀምበት ምክንያት ነጭ ከለር እንደ ቤዝ ከለራችን ነው። ምንም አይነት ላይቲንግ ሶርስ ብንጠቀም ፓውዛም፣ ፀሐይም፣ ደመናም፣ ፍሎረሰንትም ነጭ ከለር ሁልጊዜ ነጭ ነው። ኮምፒውተራችን ይህንን ነጭ ከለር ብናሳየው ያንን ነጭ ከለር ቤዝ በማድረግ ሌሎቹን ከለሮች ኮሬክት ማድረግ ይችላል። ነጭ ከለር ላይ መተን በአይድሮፐር ቱላችን ክሊክ በማድረግ ዋይት ባላንሱን በቀላሉ ማስተካከል እንችላለን። እንደምታዩት ልክ ነጩ ከለር ላይ ክሊክ ሳደርገው ቪዲዮአችን ትንሽ መጀመሪያ ኦሬንጅ ነገር ይመስል ነበር፣ ወዲያውኑ ብሉ ከለር በመስጠት ባላንስ አድርጎልናል፣ ኦሬንጅ ከለሩን ካንስል አድርጎልናል ማለት ነው። ሁለተኛ ደግሞ ዋይት ባላንስን የምናስተካክልበት ሌላ መንገድ አለ። መጀመሪያ ግን አሁን የሰራሁትን የዋይት ባላንስ ኢፌክት ሁለቱንም ቫልዩዎች ቴምፕሬቸር ኤንድ ቲንት የሚሉትን ወደ 0 መልሳቸዋለሁ። ሁለተኛ ደግሞ ዋይት ባላንስን ለማስተካከል እዚሁ ላይ የምናገኘውን ቴምፕሬቸር ኤንድ ቲንት የሚሉትን ስላይደሮች በመጠቀም የቪዲዮአችንን ዋይት ባላንስ ማስተካከል እንችላለን። ቴምፕሬቸርን የምንጠቀመው እንደዚህ ነው። ቅድም እንደነገርኳችሁ ዋይት ባላንስ ማለት ኢሜጃችን ላይ የምናገኛቸውን የኦሬንጅ እና የብሉ ከለር አማውንት ባላንስ ማድረግ ነው።
እዚህ ጋር የምናገኛቸው ኦሬንጅ እና ብሉ ከለሮች አሉ። መሃል ላይ የምናገኛትን ስላይደር በመያዝ ቪዲዮአችን ላይ የምናየው ከለር ወደ ኦሬንጅ የሚጠጋ ከሆነ እሱን ኦሬንጅ ከለር ካንሰል አውት ለማድረግ ወደ ብሉ እንወስደዋለን። ኢሜጃችን ላይ የምናገኘው ከለር ደግሞ ብሉዊሽ ከሆነ ግርጥት ያለ ከሆነ ወደ ኦሬንጅ በመስጠት ሞር ዋርም እያደረግን ካንሰል አውት እናደርገዋለን። ከታች ደግሞ ቲንት የሚል ቫልዩ አለ። ቲንት ማለት ደግሞ እንደምናየው ወደ ግሪን እና ወደ ፐርፕል የሚጠጉ ከለሮች ናቸው። አሁንም ቪዲዮአችን ላይ የምናየውን ከለር ከሁለት አንዱ እናደርገዋለን። ብዙ ጊዜ ቲንትን የምንጠቀመው ቫልዩ ባይሆንም ከፈለግነው ግን አለለን ማለት ነው። ዋይት ባላንስ በምታስተካክሉበት ሰዓት ይሄን ያህል ቫልዩ አድርጉት ልላችሁ አልችልም። ምክንያቱም ዋይት ባላንስ ዲፔንድ የሚሆነው እንዳለን ቪዲዮ አይነት ነው። እንዳላችሁ ቪዲዮ ቴምፕሬቸሩን በመጨመርና በመቀነስ አይናችሁን ትረስት አድርጋችሁ ዋይት ባላንስን ማስተካከል ይኖርብናል። በመቀጠል ከታች የምናገኘው ቫልዩ ሳቹሬሽን ነው። ሳቹሬሽን ማለት ቪዲዮአችን ላይ የምናየው የከለር ድምቀት እንደማለት ነው፣ ወይንም የከለር ኢንቴንሲቲ ማለት ነው። ሳቹሬሽን በምንጨምርበት ሰዓት ቪዲዮ ላይ የማገኛቸው ኢች ከለሮች እየደመቁ ይመጣሉ። ሳቹሬሽን ቫልዩን ክሊክ አድርገን ወደ ግራ ድራግ በምናደርግበት ሰዓት ደግሞ ቪዲዮአችን ላይ ያሉት ከለሮች እየቀነሱ ቪዲዮአችን ኮምፕሊትሊ ብላክ ኤንድ ዋይት እስኪሆን ድረስ የከለርን ኢንቴንሲቲ መቀነስ እንችላለን ማለት ነው። ሳቹሬሽን ቪዲዮአችን ትንሽ ገርጠት ካለ ከለር የሚያንሰው ከሆነ ቫልዩን በመጨመር ሞር ከለር እንዲኖረው ማድረግ እንችላለን። ሳቹሬሽን ሁል ጊዜ የምንጨምረው ቫልዩ ነው፣ ምክንያቱም ቪዲዮአችን ላይ የምናያቸው ከለሮች ደመቅ ብለው ፖፕ አውት አድርገው ማየት ስለምንፈልግ። ሳቹሬሽን ግን የምናበዛው ቫልዩ አይደለም፣ ምክንያቱም በጣም የምናበዛው ከሆነ ሁሉም ከለሮች ጭምልቅልቅ ይሉብናል። አሁንም እንዳላችሁ ቪዲዮ ዲፔንድ የሚያደርግ ቫልዩ ነው። አሁንም አይናችሁን ትረስት አድርጋችሁ ሳቹሬሽኑን በቂ እስከምትሉ ድረስ ትሰጡታላችሁ። ስለዚህ እነዚህ ሶስት ቫልዩዎች በመጠቀም የኢሜጃችንን ኦር የቪዲዮአችንን ከለር ኮሬክት ማድረግ እንችላለን ማለት ነው። የሰራነውን ኢፌክት ለማየት ከፈለግን ቤዚክ ኮሬክሽን ጎን ስንመጣ የምናገኛት የቼክ ኦር የራይት ምልክት አለች። እቺን ቼክ ምልክት ኦን እና ኦፍ በማድረግ የሰራነውን ኢፌክት ቪዲዮአችን ላይ የሰጠንን ዲፍረንስ ማየት እንችላለን። እንደምናየው በጣም ኦሬንጅሽ የሆነ ሉክ ነበረ። አሁን ግን ከለሩን ኦር ዋይት ባላንሱን በማስተካከል ብቻ ቪዲዮአችን ሞር ናቹራል መስሎልናል። በመቀጠል ላይት የሚል ፓራሜትር እናገኛለን። ላይት ውስጥ ደግሞ የምናገኛቸው እንደዚህ አይነት ፕሮፐርቲዎች አሉ። እነዚህ ፕሮፐርቲዎች አሁንም የቪዲዮአችንን ከለር ኮሬክት ለማድረግ የምንጠቀምባቸው ናቸው። ለአሰራር እና ለፕሮግረስ እንዲቀለን ከታች ወደ ላይ እንጀምራለን። ብላክስ ከሚለው ቫልዩ እንጀምር። ማንኛውም ቪዲዮ ወይንም ኢሜጅ ላይ ሁልጊዜ የምናገኛቸው ሶስት አይነት የላይት ቶኖች አሉ። እነዚህ ሶስት ቶኖች ብላክስ፣ ሚድቶንስ ኤንድ ዋይትስ ብለን እንጠራቸዋለን። ቤዚክ ኮሬክሽን ኦፕሽን ላይ እንደምናየው እነዚህን ሁለት ዋይትስ እና ሻዶ ከለሮች ኦር ብላክ ከለሮችን እናገኛቸዋለን። ስለዚህ ብላክስ ማለት ቪዲዮአችን ላይ የምናገኛቸው ጥቁር ወይንም ወደ ጥቁር የሚጠጉትን ሼዶች ሪፕሬዘንት ያደርጋል። ምንም አይነት ከለር ይሁን ወደ ጥቁር የሚጠጋ ወይንም ወደ ጥቁር ሼድ የሚጠጋ ከሆነ አሴ ብላክ ስቶን ሪፕሬዘንት ይደረጋል ማለት ነው። ስለዚህ የብላክስ ቫልዩአችንን ድራግ በማድረግ ብንጨምረው ኢሜጃችን ላይ የምናገኛቸው እነዚህ ብላክ ቶኖች እየፈዘዙ ይመጣሉ ማለት ነው። ብላክ ስላይደራችንን ደግሞ ወደ ግራ ድራግ በማድረግ እነዚህን ብላክ ቶኖች ደመቅ ማድረግ እንችላለን። ይህንን ቫልዩ ኦር ብላክስ ቫልዩ በምንቀንስበት ሰዓት ጥቁር ከለሮች ወይንም ወደ ጥቁር የሚጠጉ ሼዶች እየደመቁ ዴብዝ እያገኙ ይመጣሉ። ስለዚህ ቪዲዮ ኤዲት በምናደርግበት ሰዓት ብላክ ቶኖችን ሁልጊዜ የምንቀንሳቸው ቫልዩዎች ናቸው ማለት ነው። ምክንያቱም ሁልጊዜ ቪዲዮአችን ደመቅ እንዲልልን ብላክ ከለሮች ዴብዝ እንዲይዙ ስለምንፈልግ ነው። ይሄንን የማናረግ ከሆነ ግን ቪዲዮአችን ግርትት ያለና መዳማ ይመስልብናል። ብላክስ ቫልዩን ግን ስንቀንሰው በጣም ኤክስትሪም አናበዛውም፣ ምክንያቱም በበዛ ቁጥር ኤክስትሪም ስለሚሆን ቪዲዮአችን ላይ ጥሩ ሉክ አይፈጥርብንም። ስለዚህ አሁንም ቪዲዮን በማየት ብላክስ ቫልዩን ብጨምረው ምን ይፈጠራል የሚለውን አየዋለሁ፣ ብቀንሰውስ ምን ይፈጠራል የሚለውን በማየት ለእኔ ትክክል የሆነውን ከለር እስካገኝ ድረስ አስተካክለዋለሁ ማለት ነው። እናንተም ሁልጊዜ እጃችሁ ላይ እንዳለው ቪዲዮ ብላክ ከለሩን ኦር ብላክ ቶኖችን ቫልዩን በመጨመርና በመቀነስ ቪዲዮአችሁ ላይ የሚፈጥረውን ኢፌክት በማየት ጥሩ የምትሉትን ከለር እስክታገኙ ድረስ ኤክስፐሪመንት አድርጎ ጥሩ የምትሉትን ዴብዝ ስታገኙ እዛ ቫልዩ ላይ ትጨርሳላችሁ ማለት ነው። በመቀጠል ዋይትስ የሚል ቫልዩ እናገኛለን። ዋይትስ ማለት ቪዲዮአችን ላይ የምናገኛቸው ነጭ ወይንም ወደ ነጭ የሚጠጉ ቶኖች ኦር ሼዶችን ሪፕሬዘንት ያደርጋል። ስለዚህ ዋይት ስላይደራችንን በመምታት ድራግ በማድረግ ብንቀንሰው እንደምናየው ቪዲዮአችን ላይ የምናገኛቸው ነጭ ኦር ወደ ነጭ የሚጠጉት ቶኖች ይወርዳሉ። ስላይደራችንን ደግሞ ወደ ቀኝ ድራግ በማድረግ ይሄንን ቫልዩ ብንጨምረው ነጭ ከለሮቹ ድምቅ እያሉ ሞር ብራይተር እየሆኑ ይመጣሉ።
አሁንም ኤዲት እንደምናደርገው ቪዲዮ ይሄ ቫልዩ ዲፔንድ ይሆናል። ቪዲዮአችሁን እያያችሁ መጨመር ካለብን እንጨምረዋለን፣ መቀነስ ካለብን እንቀንሰዋለን። አሁን ላለኝ ፉቴጅ ላይቱ ትንሽ የበዛ ስለሚመስል በትንሹ ቀንሰዋለሁ ማለት ነው። ፕሪሚየር ላይ ፉቴጃችንን ከለር ኮሬክት ካደረግን በኋላ ቀጣዩ ስቴፕ ከለር ግሬዲንግ ነው። ፉቴጃችንን ከለር ግሬድ ለማድረግ ፕሪሚየር ፕሮ ላይ የምናገኛቸውን እነዚህን 5 ፓራሜትሮች እንጠቀማለን። ፉቴጃችንን ከለር ኮሬክት አድርገን ከጨረስን በኋላ ከለር ኮሬክት ያደረግነው ፉቴጅ ያገኘነውን አውትፑት ቢፎር ኤንድ አፍተር ሪዛልቱን ለማየት ቤዚክ ኮሬክሽን ከሚለው ስም ጎን የምናገኛትን ቼክ ቦክስ ኦን ኤንድ ኦፍ በማድረግ ቢፎር ኤንድ አፍተር የሚለውን ማየት እንችላለን። የመጀመሪያው ፓራሜትር ክሬቲቭ ሲሆን ክሬቲቭ ፓነል ከለር ግሬድ የምናደርግበት ፓነላችን ሲሆን ፉሊ ቪዲዮአችንን ኮንትሮል በማድረግ ከለር ግሬድ ማድረግ ባንችልም ኦልሬዲ ተዘጋጅቶ የተቀመጡ የከለር ፕሪሴቶች ወይንም ለት የምንላቸውን ፋይሎች ቪዲዮአችን ላይ በቀላሉ አፕላይ ያደረግን ከለር ግሬድ የምናደርግበት ኦፕሽን ነው። ክሬቲቭ ላይ ክሊክ በምናደርግበት ጊዜ እንደዚህ አይነት ኦፕሽን ባር ይከፈትልናል። ኦፕሽን ባራችን ላይ የምናገኘው የመጀመሪያው ኦፕሽን ሉክ የሚል ኦፕሽን አለ። ሉክ የሚለው ኦፕሽን ላይ መተን ክሊክ ብናደርግ የሚከፈትልን ብዙ ፕሪሴት ፋይሎች አሉ። እነዚህ ፕሪሴት ፋይሎች ሶፍትዌሩ ራሱ አዘጋጅቶ ያስቀመጠልን ከለሮች እንደማለት ነው። ማንኛውም ከለርን አፕላይ ማድረግ ከፈለግን ሉክ የሚለው ኦፕሽን ላይ ክሊክ በማድረግ ከሚከፈትልን ኦፕሽን ላይ የምንፈልገውን ፕሪሴት በመምጣት ክሊክ አድርገን አፕላይ እናደርጋለን። ወዲያውኑ ኢፌክት ቪዲዮአችን ላይ አፕላይ ተደርጎ እናየዋለን። ይህንን ከለር መቀየር ከፈለግኩኝ አሁንም ሉክ ወደሚለው ኦፕሽን በመመለስ የምፈልገውን ከለር መምረጥ እችላለሁ። ይህንን ፕሮሰስ መጠቀም ግን ትንሽ አድካሚ ነው። ምክንያቱም የምንመርጠውን ከለር ቼክ ሳናረገው ቪዲዮአችን ላይ አፕላይ ያደረግነው ስለሆነ በግምት እንደመስራት ነው። እነዚህን ለቶች ቼክ አድርገን ቪዲዮአችን ላይ አፕላይ ማድረግ ከፈለግን እዚሁ ክሬቲቭ ፓነል ላይ በመምጣት የማገኘውን ፎርዋርድ ምልክት በመጠቀም ኔክስት እያልኩኝ ፉቴጁ ላይ ምንም አይነት ከለር ግሬዲንግ አፕላይ ከማድረጌ በፊት የምፈልገውን ከለር ከዚህ ላይ መምረጥ እችላለሁ። የመረጥኩትን ከለር ግሬዲንግ ቪዲዮ ላይ አፕላይ እንዲሆን ከፈለግኩኝ እዚህ ቦክስ ላይ ደብል ክሊክ በማድረግ ይህንን ከለር ፉቴጁ ላይ አፕላይ ማድረግ እችላለሁ። አሁንም ሌላ ከለር መጠቀም ከፈለግኩኝ ከዚህ ቦክስ ላይ ፎርዋርድ እያደረግኩኝ የምፈልገውን ከለር መርጣለሁ። በመቀጠል ደብል ክሊክ በማድረግ ይህንን ከለር ፉቴጁ ላይ አፕላይ አደርገዋለሁ ማለት ነው። ቀጥሎ ከቦክሳችን ስር የምናገኘው ኢንቴንሲቲ የሚል ቫልዩ አለ። ኢንቴንሲቲ ማለት እዚህ ጋር አፕላይ ያደረኩት የለት ኦር የከለር ግሬዲንግ ኢፌክት ኢንቴንሲቲ ኦር ብዛት እንደማለት ነው። ኢንቴንሲቲውን በመጨመርበት ጊዜ እንደምናየው ኢፌክቱ እየበዛ ይመጣል። ኢንቴንሲቲውን በምንቀንስበት ጊዜ ደግሞ ኢፌክቱ እየቀነሰ ይመጣል ማለት ነው። ለምሳሌ እዚህ ጋር እኔ አፕላይ ያደረኩት ለት ትንሽ ኦቨር የሆነ ይመስላል። ኢንቴንሲቲውን በመቀነስ ከፉቴጅ ጋር ማች አደርገዋለሁ። እነዚህን ኢፌክቶች በመጠቀም ያገኘሁትን አውትፑት ለማየት አሁንም ክሬቲቭ የሚለው ኦፕሽን ጋር በመምጣት ቼክ ቦክሷን ኦን ኦፍ እያደረግን ሪዛልቱን ማየት እንችላለን። ከኢንቴንሲቲ ስር ቀጥሎ የምናገኘው አጀስትመንትስ የሚል ግሩፕ አለ። አጀስትመንትስ ላይ የምናገኛቸው ፌድድ ፊልም፣ ሻርፕን፣ ቫይብረንስ ኤንድ ሳቹሬሽን የምንላቸው ቫልዩዎች አሉ። ሞስት ታይምስ የምንጠቀማቸው ፓራሜትሮች ባይሆኑም ክሬቲቭ ኦፕሽን ውስጥ ግን ተጠቃለው እናገኛቸዋለን። የመጀመሪያው ፌድድ ፊልም ሲሆን ፌድድ ፊልም ማለት ያው እንደምናየው ፉቴጃችንን ግርጥት ያለ ሉክ ይሰጥልናል። ፌድድ ፊልም ኮንትራስትን እንደመቀነስ ማለት ሲሆን ፉቴጃችን ላይ የምናገኛቸውን የከለር ዴፕዞች እየቀነሰ ሁሉም ከለሮች ፍላት እየሆኑ አመዳማና ግርጥት ያለ ሉክ የምናገኝበት ኢፌክት ነው። በመቀጠል ሻርፕን የሚል ኢፌክት አለ። ሻርፕን የብለር ተቃራኒ ሲሆን አንዳንድ የፉቴጃችን ብለሪ ከሆነ ይህንን ብለሪ ኢፌክት በትንሹ ሪሙቭ ለማድረግ ሻርፕነስ እንሰጠዋለን። ሻርፕነስን አሁንም ብዙ ጊዜ የምንጠቀመው ኢፌክት አይደለም፣ የምንፈልገው ከሆነ ግን አለለን ማለት ነው። ሻርፕነስን በምንቀንስበት ጊዜ ፉቴጃችን ሞር ብለሪ የሆነ ይመጣል ማለት ነው። በመቀጠል ከስር ቫይብረንስ ኤንድ ሳቹሬሽን የምንላቸውን ሁለት ቫልዩዎች እናገኛለን። ሳቹሬሽን ባለፈው እንዳየነው ፉቴጃችን ላይ የምናገኘው የከለር ኢንቴንሲቲ ወይንም የከለር ድምቀት ሲሆን ቫይብረንስም ተመሳሳይ ትርጉም አለው። ቫይብረንስ ከሳቹሬሽን የሚለየው አንድ ነገር ነው። ሳቹሬሽን የኦቨርኦል ቪዲዮአችንን ከለር በማድመቅና በመቀነስ ቪዲዮአችንን አፌክት የሚያደርግ ሲሆን ቫይብረንስ ማለት ግን ቪዲዮአችን ላይ የምናገኛቸውን ደማቅ ከለሮች ኢግኖር እያደረገ ከቪዲዮአችን ላይ ፈዛዛ የሚሉትን ከለሮች ብቻ ታርጌት አድርጎ ከለሮቹን ብቻ የሚያደምቅልን ኢፌክት ነው። ሁልጊዜ ሳቹሬሽን ከመጠቀማችን በፊት መጀመሪያ ቫይብረንሱን ብንጨምር ፉቴጃችን ላይ ያሉትን የፈዘዙትን ከለሮች ብቻ መርጦ ደመቅ ያደርግልናል ማለት ነው።
ስለዚህ ሳቹሬሽን ከመጨመሪ በፊት ቫይብረንሱን ጨምረዋለሁ። በመቀጠል ትንሽ ከለር የሚያስፈልገው ከሆነ ሳቹሬሽን ቫልዩን በትንሹ ሰጠዋለሁ ማለት ነው። እነዚህን ፓራሜትሮች በመጠቀም ያገኘነው ሪዛልት ለማየት አሁንም ክሬቲቭ ላይ በመሄድ ኦን ኦፍ እያደረግን አውትፑታችንን ቼክ ማድረግ እንችላለን። መጨረሻ ላይ የምናገኘው ፓራሜትር ሻዶ ቲንት ኤንድ ሃይላይት ቲንት የምንላቸው አሉ። እነዚህ ፓራሜትሮች ባለፈው ከለር ኮሬክሽን ላይ እንዳየናቸው ሴም ትርጉም አላቸው። ለምሳሌ ሻዶ ቲንት ማለት ፔጃችን ላይ የምናገኛቸው ጥቁር ወይንም ወደ ጥቁር የሚጠጉ ሼዶችን ይወክላል። ስለዚህ ከለር ግሬድ ስናደርግ እነዚህ ጥቁር ሼዶች ላይ የምንፈልገውን ከለር አፕላይ ማድረግ እንችላለን ማለት ነው። ከለሩን አፕላይ ለማድረግ እዚሁ ክሬቲቭ ኦፕሽናችን ላይ የምናገኘው ከለር ዊል አለ። እዚህ ከለር ዊል ላይ በመምጣት ክሊክ ኤንድ ድራግ አድርገን ይህንን ሻዶ ቲንት ወደ ምንፈልገው ከለር እንወስደዋለን ማለት ነው። ይህንን በምናደርግበት ጊዜ የመረጥነው ከለር እነዚህ ሻዶ ኦር ብላክ ሼዶች ላይ ተደርጎ እናየዋለን። ስለዚህ ይህንን ከለር ለመቀየር አሁንም ወደ ከለር ዊላችን በመመለስ የምንፈልገው ከለር ላይ ቺን ፖይንት እናስቀምጣታለን። ሻዶ ቲንታችንን አፕላይ በምናደርግበት ጊዜ ሙሉ ቪዲዮን ቴክ ኦቨር ሊያደርግ ይችላል። ስለዚህ በመጠኑ ለመስጠት ከለር ዊላችን ላይ ፖይንቷን ክሊክ ኤንድ ድራግ በምናደርግበት ጊዜ ፍሮም ዘ ሴንተር መራቅ የለባትም። ፍሮም ዘ ሴንተር እየራቀች በመጣች ቁጥር ያ ከለር እየደመቀ ሞር ዶሚነንት እየሆነ ይመጣል። ስለዚህ ከለሩን በመጠኑ ለመስጠት ክሊክ ኤንድ ድራግ ስናረጋት ቺን ፕላስ ምልክት ፍሮም ዘ ሴንተር ወዳሉት ከለሮች ማስቀመጥ መርሳት የለብንም። ለምሳሌ ይህን ፉቴጅ ከለር ግሬድ ስናረገው ሻዶ ቲንቷን ወደ ብሉ ብንወስዳት ሞር የተሻለ ባላንስድ የሆነ ሉክ አለው። ግን በጣም ወደ ውስጥ ድራግ አላረገውን በመጠኑ ፍሮም ዘ ሴንተር ሳይርቅ አስቀምጠዋለሁ። ቀጥሎ ሃይላይት ቲንት የሚላለን። ሃይላይት ቲንት ማለት ቪዲዮችን ላይ የምናገኛቸው ነጭ ኦር ወደ ነጭ የሚጠጉ ሼዶች ላይ አፕላይ የሚደረገው ከለር እንደማለት ነው። አሁንም ወደ ከለር ዊላችን በመምጣት ሃይላይት ሼዳችን ላይ ማየት የምንፈልገውን ከለር ክሊክ ኤንድ ድራግ በማድረግ አፕላይ ማድረግ እንችላለን። አሁንም እንደምናየው ይሄ ከለር ሞር አፌክት የሚያደርገው ሃይላይትስ ወይንም ዋይት ሼዶችን ይሆናል። አሁንም እዚህ ጋር እቺን ፖይንት ፍሮም ዘ ሴንተር ማራቅ አይኖርብኝም። ስለዚህ ሃይላይት ቲንቱን ወደ ኦሬንጅ በመውሰድ ይህንን ብሉ ከለር ባላንስ ማድረግ እችላለሁ። እንደምናየው ሻዶ ሼዶች ላይ ሞር ዶሚኔንት የሆነው ከለር ብሉ ነገር ነው። ሃይላይት ሼዶች ላይ ደግሞ እንደምናየው ኦሬንጅ ከለር ሞር ዶሚኔት አድርጎ እናየዋለን። ፋይናሊ እነዚህን ሁለት ቲንቶች ባላንስ የምናደርግበት ቲንት ባላንስ የሚል ቫልዩ እናገኛለን። ቲንት ባላንሱን ወደ ግራ ብንቀንሰው ሃይላይት ቲንታችን ሞር ዶሚኔት አድርጎ ፉቴጃችን ላይ ኦሬንጅ የሆነ ከለር እናያለን። አሁን ደግሞ ወደ ቀኝ ድራግ ብናደርገው ሻዶ ቲንታችን ሞር ዶሚኔት አድርጎ እናየዋለን። ስለዚህ ከለር ግሬድ ስናደርግ እዚህ ጋር ቲንት ባላንሱን በስነ ስርዓት ፉቴጃችን ላይ ማች ማድረግ ይኖርብናል። ክሬቲቭ ላይ የምናገኛቸውን እነዚህ ፓራሜትሮች በመጠቀም ፉቴጃችንን በተወሰነ መልኩ ከለር ግሬድ ማድረግ እንችላለን።